سبسكرايب لبوتيو لبوتيو جزاك الله خير. الحمد لله نحمده ونستعينه ونستغفره ونستهديه وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وكشف الغمة وجاهد في الله حق جهاده حتى أتاه اليقين. صلوات ربي وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم بمن كثيرا. የተከበራችሁ የኢትዮጵያ ሙስሊሞች እና ትውልድ ኢትዮጵያ የሆናችሁ አገር ውስጥም ከውጭ የምትመለከቱ በያላችሁበት የአላህ ሰላም ይድረሳችሁ። እንደጀመረው የጀነት ሰዎች የሚጀማመሩበትን ቃላት ነው የሚጀምረው። አላ ወህያ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሁሌ መጀመሪያም መጨረሻም ምስጋና የሚገባው ለአላህ ነውና ደግመን ደጋግመን ምስጋናችን ለአላህ እንዲገባ እንድንዘክር እንድንማንረሳ የሁላችንም አማና እዝት ነውና ደግመን ደጋግመን አልሐምዱሊላህ ከሚዲያዎች ትወስዳላችሁ እናንተ የእናንተ ላይት ወደዚህ ስለሚያንጸባርቅ ይረብሻልና አፉ በሉን። ከሚዲያዎች ትወስዳላችሁ ፋይል በጎንና ሞባይል ያዛችሁ ሰው በተቻላችሁ ካሜራ ላይ ነው ሞባይል ያዛችሁ ወረ ና ይሰራ ነው ለክሊንች ክሊንች
በቦክስ ነው የሚገደው። ስደርስ ዶክተር ጀማል ትንሽ اللهم يا رب يا رب يا رب أدخلهم مدخل صدق وأخرجهم مخرج صدق واجعل لهم سلطانا نصيرا. الله يا من نصر لا سيئن يا ود فيكم نصر لا نصر ما سيئن نصر ما ندرقوا مسلمون ندرقوا يا الله إني أين مرتنا شون أني تمرتهم أنت إرداء شون أنت كملاء شون أنت مرتنا شون والبحق أنت وإني أستغادي وقوادي شون يا الله يا الله كذل بحق شون دنيا المحبة وطابة شون يا الله كلهم نقرقرات قلنا شو يهنم لا تركلم لك الحمد والشكر يا رب العالمين إنيان لفا لدردا لردا لن يهددت لشكنكو لا مرياتم أبي أحمد لن يم إدايا وسرن يا رب يا ربي بحق نسرو حق ناس أيو حق من قلاس كدو ما جرش أجننم يا الله حق من خير بحق من يا الله
يا الله نبي احمد لمن السروتهم ليك يا بالوتهم هدايا وسقاتشو بحق يرداتشو حتى من قد ناس كداتشو بحق يقولناتشو قملاتشو مدرشاتشو لا سامر لاتشو خاتماتشن خاتماتشو نسامرو يا الله يا الله ربنا تقبل منا وتب علينا يا مولانا إنك أنت التواب الرحيم وفر لنا يا رب العالمين أمة تتلالا دورناتشو يمن قما تقلاتشو مسلمون دورناتشو قمو يمن رقا تقلاتشو يا الدسوا تايو سووتنم أي مرداتشو تقلاتشو لذيه لتصدفوت لا تأقلوت ለደከሙት ለወጣቶቹም ለመሻይኮቹም ለሁሉም ጀላቸው ከእንዲዘናቸው መጨረሻቸውን አስደስተው መጨረሻቸውን አስደስተው ያ ረብ የሚደሰትበት ሙስሊሙ ምፈረድበት ሙስሊሙ አንድ መሆንበት ሙስሊሙ ድግም ያገኝበት ሙስሊሙ እዛ ያገኘን ምንበት ያድርግልን የአላህ መሽቅና መርብን ምድ ዘመን እና ደቡቡን ሐርቡን አቁምልን ጦርነትን አቁምልን ሰላምን አውርድልን ስላንተ ሰላም ወሚንከ ሰላም ወለከ ውዱ ሰላም ፋኢና ረበና ሰላም ዋትክና ለሀከዛ ሰላም ለማው ሰላም አውርድለት ለማው ሰላም አውርድለት ለማው ሰላም አውርድለት ጦርነትን አቁምብን ጦርነትን አቁምብን ጦርነትን አቁምብን ያ يا الله كبرن ليفنن يا الله برحمتك المهين يا الله يا الله يا الله اخر دعوانا الحمد لله رب العالمين وصلى الله على سيدنا محمد وعلى اله وصحبه ከታየ የሚሆነው ማህበራችን አሁን እንደገኘው የዶክተር ጌላ ሙሐመድ ቢሮ ስለሆነ አሁን እንደገኘው የዶክተር ጌላ ከተማ ቢሮ ነው። ዶክተር ጌላ ከተማ ያው በዚህ ቢሮ ከገባ በኋላ የነ ምርክቴው የሚያስተሰውበት ባራግ ነው የሚሆነው። ዶክተር ጌላ ከተማ ያው ያገባች ናሉ እሱን ያስረከማሉ። الذي بلغ الرسالة وأدى الأمانة ونصح الأمة وكشف الغمة وجاهد في الله حق جهاده حتى أتاه اليقين صلوات ربي وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى وسلم تكبرت ወበረካቱ ወአለይኩም ሰላም ወራህመቱላሂ
ምስጋና የሚገባው ለአላህ ነውና ደግመን ምስጋናችን ለአላህ ይገባል። እንደምንዘክር እንደማንረሳ የሁላችንም አማና ፍት ነውና ደግመን ደጋግመን እነሆ ዛሬ የምንገኘው በኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ብቸኛ ተቋም እስላማዊ ተቋም በሆነ ምክር ቤታችን ዋና መስሪያ ቤት ነው የምንገኘው። የምንገኝበት አዳራሽ የፕሬዝዳንቱም የምክትል ፕሬዝዳንቱም እንዲሁም የስራ አስፈጻሚ ኮሚቴ መሰብሰቢያ አዳራሽ ነው። ይህንን ስንል እዚህ ደረጃ ለማድረስ ከውጭም ከሀገር ውስጥም ትልቅ ጠዋ ለማድረግ እያደረግን ስንለፋ ስንሆንም ዛሬ ይኸው አልሐምዱሊላህ አላህ ዱዓችን ተቀብሎ በአንድነት በምንም አይነት ሳንለያይ በአንድነት ይህንን የህዝቡን አደራ እንደተቀበልን ሁሉ የህዝቡን አማና እንደተቀበልን ሁሉ የአላህን አማና እንደተቀበልን ሁሉ ያንን አማና ግቡን ለማምታትና ስኬታማ እንዲሆን ሌት ተቀን ለመስራት ተዘጋጅተን እነሆ ፊት ለፊታችሁ እንገኛለን። ይህንን ስንል ዛሬ ባንጀምረውም ዛሬ ለየት የሚያደርገው ነገር ቢኖር ተለያይተን ተራርቀን በነበርንበት አካባቢ ዛሬ አንድ ሆነን ታርቀን አፍ ተባብለን በደስታ ከክቡር ምክትል ፕሬዝዳንታችን የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጌላኒ ኸዲር እንደምታዩት በደስታ የቢሮአችን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክብናልና ለፊታችሁ የምንገኘው ዛሬ ስራ መጀመራችን ለመላው ሙስሊሞቻችንና እንዲሁም ለሰላም ወዳጅ ኢትዮጵያውያን ስራ መጀመራችን ለማብሰር እንወዳለን። አላሁ አክበር። ኢንሻአላሁ ተዓላ ጀምረናልና እንቀጥላለን። ትልቁና ዋነኛው አላማ አድርገን የተነሳነው ነገር ብሎ ከሁሉም በፊት ሙስሊሞቻችን በምንም አይነት ሳይለያዩ ሳይከፋፈሉ እንደምባለው ሁሌ ዲናችን አንድ ነው፣ ስማችን ሙስሊም ነው። እንግዲህ ስለጠፍብን የነበረ ታርጋ ሱፊ፣ ሰለፊ፣ ወሃቢ፣ መድስዮ ስባል የነበረ ይኸው ዛሬ ሞቶ ቀብሩን እንጨርሰናልና አላሁ አክበር። እኛ ሙስሊሞች ነን። አላሁ አክበር። ሙስሊሞቻችን ከዳር እስከ ዳር የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን ለሀገራችን ልማት፣ ለዲናችን ልማት መጅልሳችን ተቋማት ብቸኛ ተቋማችን በሁለት እግር እንዲቆም ተግተን መስራት ይጠበቅብናል። እኛን የምትከታተሉን ሁሉ አደራ ብለን የምንላችሁ ነገር ብኖር
አቅማችንም እናንተ ህዝቦቻችን ናችሁ። አቅራችንም እናንተ ህዝቦቻችን ናችሁ። እጅ እግራችንም እናንተ ህዝቦቻችን ናችሁና ከኛ ጎን ሆናችሁ ከኛ ጎን ብቻ ሳይሆን ከፊታችንም ከግራ ቀኛችንም ከኋላችንም ሆናችሁ እኛን እንድታግዙ የሁሌ ጥያቄያችን ነውና አቅማችሁ በፈቀደ ሁሉ በሞራልም በምክርም በኢኮኖሚም በማንኛውም መልኩ ከኛ ጎን ሆናችሁ የተጻፈብንን መጥፎ ታርጋ መሰረዝ ብቻ ሳይሆን ኢንሻአላሁ እንዳይመለስ ቀብርን አዲስ ፊት አዲስ ምዕራፍ ከፍተን ለዲናችን ጠንክረን ሰርተን ያሉትን እስላማዊ ልማቶች በአሉበት በጠቅላላ በአጭር ጊዜ ውስጥ ሰርተን ለህዝባችን ለማስረከብ እንድንችል ደግመን ደጋግመን ጎናችን እንድትቆሙ እያልን በስተመጨረሻ ላይ እኛ የምንለው ሁሉ አላህ ሲጨመርበት ነው እንጂ አቅማችን አይደለምና እኛ ዛሬ ተያይዘን አንድ ሆነን በደስታ ይህን ኃላፊነት እንደተሸከምንና ህዝቦቻችንም ደግሞ ከእናንተ እንቀድምና ከእናንተ ጋር እንቀጥላለን ብሎ ባሉት መሰረት ኢንሻአላሁ የተሳካ ስራ እንዲሆንልን ዱዓችሁ በያላችሁበት እንዳይለየን ለማለት ፈልጋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። بسم الله الرحمن الرحيم الحمد لله رب العالمين والعاقبة المحمودة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. أما بعد أيها المستمعون الكرام، أولا أحييكم بتحية الإسلام وهي تهجد أهل السلام. أقول لكم السلام عليكم ورحمة الله وبركاته. وعليكم السلام. يتكبراتكم የኢትዮጵያ ሙስሊሞች እንዲሁም የኢትዮጵያ ሕዝብ አላህ ወደውና ፈቅዶ ሲያበቃል በዛሬው ቀን በሰላም በደስታ ዓለምንም ሁከት የኢትዮጵያ ሙስሊም ብቻ ተቋምን የኢትዮጵያ ሙስሊም በሚፈልገው መልክ ምርጫውን አካሂዶ እንዲሁ በዛሬው ዕለት ቢሮውን ተረክቦ ስራውን ጀምሯል። አላሁ አክበር። እኛ የምንሰራው ነገር ሁሉ ቅድሚያ የምንሰጠው ለሀገር ሰላም ነው። በሀገር ሰላም ላይ እንደማንደራደር የኢትዮጵያ ህዝብ የኢትዮጵያ ሙስሊም ተረድተዋል። ከዚህ አንጻር ቀጣይም ባሉት ቀናቶች ወይም ወራት ለመታት ሰላማችን አንድነታችን አብሮነት አስቀጥለን ለኢትዮጵያ ሙስሊም የሚበጀውን ነገር ለኢትዮጵያችን የሚበጀውን ነገር አቅም በፈቀደው መጠን በጣልባ ድራ መሰረት ለመወጣት ኢንሻአላሁ ተዓላ ተዘጋጅተናል። አላሁ አክበር። በመቀጠልም እኛ አይደለም ሙስሊሙ ሌላውም አጠቃላይ ኢትዮጵያ ህዝብ እጅ ተያይዞ በጋራ ሆኖ እዚህ ሀገር ሰላምን እዚህ ሀገር አንታሩን ለማስቀጠል በተሻለ መንገድ እንሰራለን። በዚህ አጋጣሚ አንዳንድ ያቆርፉ ወንድሞች እኛ እናጎርፍ ነው። አሁን ደግሞ እኛ በራችን ስላም ክፍት ነው፣ እርቅ ክፍት ነው። ስለዚህ ሁሉም በያለበት የኢትዮጵያ ሙስሊም ተዋዶ ተካብሮ ተከባብሮ
እጅ ለእጅ ተያይዞ ለዲኑም ለዱንያም እንዲሰራ አደራ እንላለን። እኛም እንላለን አደራ ሙስሊም ወደ ማምጣት ዋናው ነገር ሙስሊሙ ለአንተ አምጥቶ አዋዶ አፋቅሮ ሐቁን ነግሮ ምንም የሚያጣላ ነገር የለም፣ ምንም ያለ ነገር የለም። ስለዚህ ሁሉም በያለበት በየመሰቡ በየጠሪቃው በየራሱ አስተሳሰብ ሳይገፋፋ ተጋግፎ እንዲሄድ አደራ እንላለን። ምናልባት አንዳንድ ነገሮች ሊከሰቱ ቢችሉ እንኳን አላህ ያርገውምና አብሽሩ፣ ከጎናችሁ ነን፣ ተቀራርበን አብረን እንሰራለን ኢንሻአላሁ ተዓላ። እኛ ይህን አደራ ስንረከብ እናንተም ተማምነን ለኢትዮጵያ ሕዝብና ኢትዮጵያ ሙስሊምን። ስለዚህ ከዚህ አንጻር ሁላችንም አሊሙም ጃሂሉም ሀብታሙም ዳ ወንዱም ሴቱ በጋራ ሆኖ እቺን መዲሳችንን ማጠናከር የኢትዮጵያ ሙስሊም በሚፈልገው መልኩ አጠናከር በልማቱም በሰላሙም በሁሉም ዙሪያ ላይ አስፈላጊ ሆኖ ቢሆን መልኩ ሁላ ጠንካራ ተቋማችንን መስርተን ለሙስሊም ህብረተሰብ አስረክበን ኢንሻአላሁ ተዓላ እንለቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም።